ረህመቱ ላሂ ወበረካቱ። ውድ የቻናላችን የቅራ ኢስላሚክ ሚዲያ ተከታታዮች አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። بسم الله الرحمن الرحيم الحمد لله رب العالمين سبحان الله كريم يا مولا درس والكر والكنوب الواستغفر الله سبحان الله كريم يا مولا درس والكر والكنوب الواستغفر الله أنت يا الله تزاجي يا نبي يا زيني يتنبيت الدرس وأيوت بايني الله عندبت استيلا درس لو وقني عيتك من ميربان ولا بلوت ويني أوي الدنيا ما تشمولتات منا يا نفسي تزنقال لسقاسي الدلا يا الله ملاك تنيا يتنبايتو يا يوم الكيامة مدرس ملكتو سيفة سميين كلهم بيترا مامرتنا التونم يهاتيا تنازمرا بفردك المنشا كياما مدرشا من ياسر كيهون يوا هو بشا سبحان الله كريم يا مولا درس والكر والكنوب الواستغفر الله سبحان الله كريم يا مولا درس والكر والكنوب الواستغفر الله يا رب في النجي يجمل الرنيا بنادا جبل سكوك وركلاي بيتنيا جمع يالبراتشو دهو شبمولو انصاب مقنبات يفوكا كرالو يتبالو تنبيت بنبيو عندبت درسوا ينويهو بشارات متوامت تنام تكازرو بلبس يميلوت انصاص قمتو انا تلاي بيكمت يمي أملاكتنا وعندنا لو لبيا كانون مدارس يا وقتون مكارب عند بلو كربوال يوم الكيامة ممشاو مطبت بچانو يا سولج مبلشاو آلي بيواردال جاهلي ودسال حق الناس يسدف لباوي موقسال وكت يالنب ربت ما يمسلطاني زو تبابنيا يوركال ينورال تقزو مؤمن نبال نهاية كالستاي برهاني يتفى ما تلاقوان وصحاي بلوان نبي ويا الله ملغتنيا اسكي ودا وستاتشين ان ملكتنيا بلوان نبي ويا الله ملغتنيا اسكي ودا وستاتشين ان ملكتنيا سبحان الله كريم يا مولا ترس والكر والكر بلا استغفر الله سبحان الله كريم يا مولا درس والكرب والكروب والاستغفر الله نفس ما طفات سبزا قديا ست واطواف يا سول جبسات سكاتل اندتواف بجملة سكتل بجملة سكبر عندو قوسا سيناك عندنيا سكبر شفران نازموت بميداي سبكال سيت نورو السات شفر عبجة شبالال بزفان جواتا تواتا سيمتا سوندان سسا بهات ياسيرتا ونهار لبسولو تيان تلتلو باسكاري متت سولة تلتلو يتتا سي ودسي چرو موكسا او حالو اللوتو لبونا ينسا لتفاتا لما سوو يانساسا بيت بيستو اللي جوچون تلو ياسرسا የዝርዝር ሲያሰኘው ሲጫነው አበሳ መሪም ቢያስብላለ አበሳው አገሳ በሚያስቀይም ቃላት በነቋቋር ገልቶ የመከባበር ወግ ባህሉ ተረስቶ ጥላቻና ንቀት ሲበዛ ሲጥፋፋ ትንሹ ትልቁ ሲሳደብ ሲያስከፋ ይችን ቀን ካያችው ደርሳለች ቅያማ በለዋል ነብዩ ጆሮ ያለው ይስማ
ሱብሓነላህ ከሪም ያ መውላ ተርሷል ከርዋል ከን ብሎ ያስተግፊሩላህ ሱብሓነላህ ከሪም ያ መውላ ተርሷል ከርዋል ከን ብሎ ያስተግፊሩላህ ታማኝ ሰው ሲቆጠር እንደ ከዳተኛ ሲሸለም ይገኛል ነጣቂ ከማኛ ከዲን የተጣላ ምግባረ ብልሹ ስልጣን ላይ ፊት ይላል ደሃ አስለቀሹ ቀድሞ ማይታወቅ በሽታ ተዛምቶ ሰው ሜዳ ይቀራል የሚቀብረው አቶ ሞት የሚያበራክት ሲመጣ አደጋ አሞራ ይበላዋል የሰው ልጅ ስጋ ትላንትና ያዩት ዛሬ ሞተ ይሉታል እንደ ብቅ ገለባ የትም ይጥሉታል እንደ ጉንፋን ነገር እንዳስበየ ሆነ አሰልስሎ ገዳይ ድምፅ የተፈነ ቤትም በሽታ መንገዱም በሽታ የሚያቆስል ደዌ ሆኖ እንደ ሽፍታ ባፍና ባፍንጫ ባይንና በጆሮ ደም አፍስሶ ሚገል አካል አኩማትሮ የነብዩትን ቤት ከሸመት በኋላ ካለም ስም ተቸረው ተባለ ኢቦላ ይህች ቀን ስትመጣ ቤታችሁ ነዩ ቀርባለች ቅያማ ብለዋል ነብዩ ሱብሓነላህ ከሪም ያ መውላ ተርሷል ከርዋል ከኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ተርሷል ከርዋል ከኑ በሉ አስተግፊሩላህ መስጊድ መሆኑ ቀርቶ የእምነት ትምህርት መስጫ ይጠቀሙበታል እንደ ማቋረጫ ጦርነት ይበዛል ሁሉም ቦታ ውጊያ ሻጭ ገዣ ይግባባ በተራ ገበያ ማዕበል ይነሳል ውሃ ይደነፋል መሬት ትርዳለች ነፋስም ይጠፋል በአይስላንድ በሃይቲ በጃፓ በቻይና የሚደርሰው እልቂት መቾነ የጤና ተንኮል ይንሰራፋል ፈተና ይበዛል ሰውነቱን ትቶ ለገንዘብ ይገዛል በውሸት ይዳኛል ባሰት ተማስክሮ ለአብዛኛው ይከብዳል የዚች ዓለም ኑሮ የእምነት አባቶች ቦታ ይነፍጋሉ ወላጆች በልጆች ይኮሳምናሉ ሙስና ይስፋፋል እጅ መንሻ ምልጃ ህዝብ እስኪያጣ ድረስ መሸሻ ምጃ ተብሎ ተነግሯል በሐዲስ በቁርአኑ ቅያማ መቃረቧን ያሳያል ዘመኑ እንዲህ አይነቱን ተግባር ተደጋግሞ ሲታይ ቅያማ መዳረሷን ጠቋሚ ነው ከላይ ተንብየው ነገሩን እውነተኛው ነብይ ለአኼራ እንድንኖር እየነገን እንድናይ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ እጅግ ተጠጋግቶ ንግድ ቤት ይስፋፋል አንዱ ለአንዱ አይተኛ ከብቶ ይጠፋፋል ለሰይጣን አገልጋይ ግመል ይመደባል የጅኒ ማምለኪያ ህንፃ ይገነባል የእድሜ ጸጋ ማግኘት ተቆጥሮ እንደ ነውር ሽበቱን አክልቦ ለማጥቆር መሞከር በሚያሰሩት መስጊድ ፉክክር ሲያሳዩ የኔ በልት የኔ በልት ብለው ሲታበዩ ኢልም ከህፃን ልጅ ያለ እድሜው ሲጠበቅ በይን ስትተብሎ ያላቅሙ ሲጠየቅ ዳኝነት ይበዛል ፍትህ ይጓድላል ሰው ያለ ጥፋቱ ታስሮ ይገደላል መንግስት ከመንግስት ህዝብ ከህዝብ ይጋጫል አንዱ በአንደኛው ላይ ቀንቶ ጥርስ ያፋጫል ነብዩ የተነበዩት ደርሷየው ዛሬ እንጸልይ ወደ አላህ እሪ በሀገሬ ሱብሓነላህ ከሪም ያ መውላ ተርሷል ቀርቧል ቀኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ተርሷል ቀርቧል ቀኑ በሉ አስተግፊሩላህ ሰው የሸሪዓን ህግ አልፈጽምም ይላል ለድን ያለው ክብር ይዘግታል ይጎላል መስጊድ ውስጥ ገብቶ ሰው ላይ ግፍ ይሰራል ህዝብ ይበዘበዛል ሀብቴ ይበዘብራል አዋቂ እውቀቱን ማካፈል ይሳሳል ባለሚስቱ ታዞ ወላጅ ፊት ይነሳል በማያውቀው ነገር ላልገባው አላማ ሄዶ ይማገዳል ከውጊያው አውድማ
ብለው ነበር ነቢይ ቤቱ ደረሰ ድንበር ከለብ ሳይለይ ደም እያፋሰሰ ጦርነት ከሰፋት ዓለም ልብ ሙሉ እስኪድ ታጠቁ አላህ አላህ በሎ ፈረስን የተካ ስሩጭ ተፈልስፎ አምጥቶ ያቆመዋል መስጊድ አስደግፎ ህዝበ ሙስሊም ይላላል በአቱንያ ባሎ ድሎት እያሰኘው መኖር ተከባትሮ ይቺ ቀን ስታዩ ሰብሩ ጠንክሮ ብለዋል በትንቢት ነቢ ሲናገሩ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስተግፊሩላህ ፋሲክ ይከበራል ጨዋ ሰው ተልቆ ሰው ክፋትን ታክፎ ደግነት ርቆ ሲጀመር ይሉታ የማያውቁ ሰዎች ህዝብ ያባርራሉ የቡድን ገዥዎች የእህሉ ውድለት ከእሳት ይፋጃል እምቅም እርቦ ቀርቶ ይለካል በፍንጃል የሰው እምሩ ያጥራል በአምሳበት ያረጃል ይለናል ትንቢቱ ምን አስበሃል ጃል ያጠፋም ይክዳል ያዘዘም ይክዳል ፍየሊቱ ነብሮን ውሻ ጅብ ይለምዳል ታታሪው ተጠልቶ ሰነፍ ይወደዳል ያልተደከመበት መሬት ይነገዳል ዲን የወላወለ ጨርቁን ጥሎ ያብዳል ሆድ የባሰው ደግሞ ቀዬ ጥሎ ይሄዳል ለፊቱ እንደ ማሰብ ላፍለፈው ይነዳል ከብቱ ደባከነ የሰው ዕድሜ ይነጉዳል ገንዘብ አግበስባሹም ራሱን ያካብዳል ዓለምን ለመግዛት ልቦናው ይዳዳል ዛሬ ክቦ ነገ ያፈርሳል ይንዳል አንዱንም ሳይዘው መቀመቅ ይወርዳል አላህን ማጋራት በጣም ይለመዳል ለዛፍና ለወዝ ኮርማ ይታረዳል በአላህ ብላለው ይቺ ቀን ስታዩ ቀርባለች ቅያማ ብለው አለብዩ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ በጋራ የተነሱ ለአንድ አይነት ዓላማ ይከፋፈሉልና በዘር በባድማ ጦር ይማዘዛሉ መተማመን የለም ፈተና ይበዛል ሰላም ጠፍቶ በዓለም ነጮችና አረቦች ውል ይዋዋላሉ ሰማንያ ዓላማ ይዘው ይመጣሉ ነጮቹ ሸፍተው ጦርነት ይነሳል ምድር በሳት ነዳ ዳር ከዳር ይጨሳል ኢራቅ ላይ ማዕቀብ ይወሰንባታል መግብላ መድኃኒት ይከለክላታል ቀጥሎ በሻም ላይ ይዶለትባታል በመላው አረብ ላይ ውጊያ ይበረታል የኢራቅ መዲና ደማስቆና ባስራ ይደመስሳሉ በነጭ ሴራ ይህ የነቢ ትንቢት ያሰኘኛል አጅብ ኢራቅ ፈርሳ ይኋት በጦርነት ወጀብ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ዝናብ ለጠብታ ዳመናም ይጠፋል ረሃብና ችግር በሽታም ይከፋል በዚህ አይነት ሁኔታ ሶስት ዓመታት ያልፋል በሠራው መሣሪያ ይጣፋል ይረግፋል ኋላም ግዘተኛው ደጃል ይለቀቃል የግራ ወደቀኝ ይመሰቃቀላል ነፍስያ ስሜትክን ተቆጣጥራት ከወንጀልም ታከም ልጓም አርግላት ሕግና ሥርዓት ሸሪያ ጠብቁ ከመጠጥ ከዝሙት አጥብቃችሁ ራቁ ዳይ አሊሞችም የእምነት ገበሬ ኺላፍ አስወግዱ አሉ ዋልታ ወሬ ተዋደዱ አንድ ሁኑ ለአላህ ተፋቀሩ አትወቃቀሱ አትከራከሩ ኃይላችሁ መልምኖ ትከፋፈሉና ታጋልጣላችሁ ዲኑንም ለፊትና አያጠናክርም ኺላፍ ያዳክማል መግባባት ኃይል ነው ሁሉን ይመክታል
ሙእሚን እርስ በርስ ከልብ ተረዳዳ ነፋስ አታስገባ አይግባ ቀዳዳ የእርስ በርስ ንኩሪያ ጠላት ያነሳሳል ውሻ በቀደደው ጅቤ ይመላለሳል የመጨረሻዎቹ ከህዝቦች ማል ሰምታችሁ የማታውቁት አጀንዳ ይመጣል ከለዚህ አደጋ በጣም ተጠንቀቁ ብለው ተንብየዋል ነቢ የዲንቁ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ፀሐይ ልትወጣ ስትል ፈቃድ ተከልክላ ጨለማ ይነግስላ ከሶስት ቀን በኋላ በመጥለቂያ ወጣ ግማሽ ድረስ ሄዳ ትገባለች ዳግም በዚያው በኩል ወርዳ ፀሐይ በመግቢያዋ የምትወጣ ዕለት አንድ እንስሳ መታ ለየት ያለች ፍጥረት የተውበቱን በር መዘጋት አጣርታ ሙእሚንና ካፊር በደንብ ለይታ በየግንባሩ ላይ ማህተሙን መታ ትሰናበታለች ድርሻዋ አልተወጣ በዚህ ቀን አይጠቅምም ጸጸትና ዋይታ ጊዜው ሳይረባብን ሳይጨላልም ንበርታ በግልጽ አበክረው የአላህ መላእክተኛ የተነበዩትን ነግረውናልኛ መስማት መፍትሄ አይሆን ማወቁ አይበቃም ራሱን ያዘጋጀ ብልህ አይጠቀም ይጠባል ይጨንቃል ይጠፋል ከዳዳ ዛሬ አላራገፉት የኃጢአትን ዕዳ ከሚመጣው በላ ከሚመጣው ዳፋ ሙእሚን ትጋ ንጋ በላ ታንቀላፋ አሁንም አልመሸም አልጨለመም ቀኑ ታተኮ በዱዓ ስገዱ ለምኑ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ስልጣኑን አድርጎ መመኪያ መከታ ካፈር መፈጠሩ ረሶ እንደሚረታ እየተተካካ ይሸኛል በትራ ለራሱ ቁም ነገር ለአኼራው ሳይሰራ በዱዓ በሶላት በኢማን በኢባዳ በስቲክፋር በተውበት እንድታገኝ ምዳ ሰዓቱ ሳያከት ሳትወጣ ከሜዳ ሕዝበ ሙስሊም ሥራ ለአኼራ ምንዳ ሶብሮ ጠንክሮ በተቋ ተሞልቶ ተውበት ያደረገ ዛሬ ተጸጽቶ ሰፊ ነው ያ አላህ የራህመት ጓዳ ራሱን ላዘጋጀ ራሱን ላሰናዳ አላህ ለጠየቀው ምህረት ለለመነ እዝነቱ ደራሽ ነው ከብርሃን በፈጠነ የዓለሙ ፈጣሪ ምስጋና ይድረሰው ረድቶኛ መልእክቱን ለእናንተ እንዳደርሰው የዝነት የቸርለት የምህረት ባለቤት የአላህ መልእክተኛ የነቢ በረከት ሰላም በላንተ ይስፈን በያላችሁበት ሰላም በላንተ ይስፈን በያላችሁበት ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስተግፊሩላህ የቂያማ ቀን መድረስ ምልክቶች የቂያማ ቀን ሲደርስ 60 አታላይ ምልክቶች ይታያሉ። ባሪያ ሴት ጌታዋን ትወልዳለች። ጫማ የሌላቸው የታረዙ ድሃና ፍየል ተባቂ የነበሩ ሕንፃ በመገንባት ሲፎካከሩ ይታያሉ። ብቃት የሌላቸው ሰዎች የኃላፊነት ቁልፍ ቦታ ይይዛሉ። የእውቀት ማነስና የመሃይምነት መበራከት ይስተዋላል። ግድያ ይበራክታል። አስካሪ መጠጥ ይዘወተራል፣ ስሟንም ይቀይሩታል። ዝሙት ይስፋፋል። ወንዶች ሐር ይለብሳሉ። ሙዚቃ እንደሚፈቀድ ይነገራል። ሴቶች ዘፋኞች በአጫዋችነት ያዛሉ። መጥፎ ቃላትን መለዋወጥ ይበዛል። ዝምድናን ማቋረጥ ይበረክታል። ታማኝ ሰውን እንደ ከዳተኛ መቁጠርና መወንጀል። ከዳተኛን ማገዝና ማቅረብ። የድንገተኛ ሞት መከሰት። መስጂድን እንደ መተላለፊያ መንገድ መጠቀም ይጀምራል። ጥሪያቸው ወይም ተልእኳቸው ተመሳሳይ የሆነ ሁለት ቡድኖች በይፋ ጦር ይማዘዛሉ። የዘመን መቀራረብ ወይም የጊዜ መፍጠን በረካ ማጣት ይከሰታል። መሬት መንቀጥቀጥ ይበዛል። ፈተናዎች ይደራረባሉ፣ ተንኮል ይስፋፋል።
የኢስላም ሙማ ሙስሊሞች በጠላት ይወራሉ እንደ ክርስቲያስ ጋር ጠላቶቻቸው ይሽናሽናቸዋል። ኢልም ከህፃናት ወይም በእድሜ ካልበሰሉ ወጣቶች ይፈለጋል። ሰውነታቸውን አግባብ ባለው ልብስ ያልሸፈኑ ሴቶች በስፋት ይታያሉ። እውቀት የሌላቸው ሰዎች ህዝባዊ በሆኑ ጉዳዮች ላይ ይወስናሉ። የቂያማ ቀን ሲደርስ 60 አታላይ ምልክቶች ይታያሉ። ታማኝ ሰው ይወነጀላል። ተጠጣሪና አጭበርባሪ ሰው ይታመናል። ሰላምታ በተወቅ ላይ ብቻ ይመሰረታል። ሰዎች የሚያውቁትን እንጂ የማያውቁትን ሰላምታ አይሰጡም። ከቂያማ ቀን መድረስ ምልክቶች አንዱ አንድ ግለሰብ ሌላውን ሰላምታ የሚሰጠው ትውቅን መሰረት አድርጎ ነው። ሐላል ሪዝቅ ወይም ህጋዊ የገቢ ምንጭ ለማድረግ ጥረት አለማድረግ ይስተዋላል። ውሸት መናገር ይስፋፋል። የንግድ ቤቶች ተቀራርበው ይገነባሉ ወይም የንግድ እንቅስቃሴ ይስፋፋል። የቂያማ ቀን ሲደርስ ውሸት ይስፋፋል። ዘመን ጊዜ ይቀራረባል። በረካ ያጣል ወይም የጊዜ ክፍተት ይተባል። ሰዎች በቀላሉ ይገናኛሉ። የንግድ ቤቶችም ተቀራርበው ይገነባሉ። ለሰይጣን አገልግሎት የሚውሉ ግመሎችና ለሰይጣን አገልግሎት የሚውሉ ቤቶች ይገነባሉ። ማለትም አንድ ሰው ከሚጠቀምባቸው ውጪ ያሉ ግመሎች በስ ሲለቀቁ ሰይጣን ይጋልባቸዋል። ከመኖሪያ ቤቶች ያሉ ትርፍ ቤቶች ለረጅም ጊዜ ሰው ሳይገባባቸው ከቆዩ የሰይጣን መኖሪያ ይሆናል። ሰዎች በመስጊድ ውበት ይፎካከራሉ፣ በውስጡ ይመጻደቃሉ። ጸጉሩን በጥቁር ቀለም ማክለም። ሽበታቸውን በጥቁር ቀለም የሚያጠቁሩ ሰዎች ይመጣሉ። እነዚህ ሰዎች የጀነትን ሽታ እንኳን አያገኙም። ነቢዩ ለማየት ያስመኛል። በሌላ አገላለጽ ዲን ይጠፋል፣ እንግዳ ይሆናል፣ ፊትና መከራ ይበዛል። ሰዎች አላህን የመታዘዝ ባህሪያቸው ይመናመናል፣ ለአሄራ መስራት ይቀንሳል። ስስት ይስፋፋል። ሁሉም ሰው ግለኛ ይሆናል። ልግስና ይዘነጋል። አዋቂ እውቀቱን ለማካፈል ይሳሳል። ባለገንዘብና ባለሙያው እንዲሉ ያለውን ለማካፈል አይሻም። ሰዎች ዓላማውን በማያውቁት ውጊያ ውስጥ ይሳተፋሉ፣ ይጋደላሉ። የሕዝብ ገንዘብ ያለ አግባብ ይመዘበራል። ሁሉም ሰው እንደ ሕጋዊ ድርሻው ይቆነጠርለታል፣ ይጭበረበራል። አማና ወይም ታማኝነት ይጓደላል። የሸሪያን ሕግጋት በሰዎች ነፍስ ውስጥ ከባድ ሆኖ ይገኛል። ሸሪያን ለመተግበር ፈቃደኝነትና ተነሳሽነት ይዳከማል። ባል ሚስቱን እየታዘዘ እናቱን ይበድላል። በአባቶች ላይ እየተፌዘ ወይም አባት ሳይከበር ጓደኛ ይከበራል። በመስጂድ ውስጥ ጩኸት ይበራክታል። በእውቀትም በችሎታም አነስተኛ የሆነ ሰው የሕዝብ መሪ ይሆናል። አንድ ጎሳ ሕዝብ ከነርሱ መካከል ብልሹ ስነ ምግባር ያላቸው ሰው ይመራል። ተንኮሉ ተፈርቶ ሰው ይከበራል፣ ችሎታና ስነ ምግባር ግን የለውም። ፖሊስ ይበዛል። ይህም ማለት ወንጀል መበራከቱን ያመለክታል። አንድ ሰው በእውቀቱ አናሳ ሆኖ በባህሪውም ገና ያልተገራ ሆኖ ሳለ ድምፁ ስለሚያምር ብቻ ሶላት እንዲመራ ወይም እንዲያሰግድ ይደረጋል። የሰው ደም ያላንዳች ጥንቃቄ ማጥፋት። ሚስት ባሏን በንግድና በሥራ ላይ ትጋራለች። ብር ይበራክታል። ድርሰትና ህትመት ይስፋፋል። ልጅ መመኪያ መሆኑ ቀርቶ መተከዣና መቆጫ ይሆናል። የዝናብ እጥረት ይስተዋላል። ኢልም ከማገልገል ውጪ በሆነ ስሜት ይፈለጋል። ተማሪዎች የሃይማኖት ትምህርትን፣ ሥራ፣ ገንዘብና ሥልጣን ለማግኘት ሲሉ ይማሩታል። ዲን ይዘነጋል። መኪና ይፈለሰፋል። ቅንጦትና የታይታ ሕይወት በሕዝበ ሙስሊሙ ላይ ይንጸባረቃል። ፋሲክ ወይም ብልሹ ሰዎች ይከበራሉ፣ የተከበሩ ሰዎች ይናቃሉ። ውጫዊ ገጽታቸው ያማረ፣ ውስጣቸው ግን የተበላሸ ሰዎች ይመጣሉ። ፊትና በመብዛቱ ሳቢያ ሞትን መመኘት። ኢራቅ ማዕቀብ ይጣልባታል፣ ምግብና እርዳታ ትከለከላለች። በመቀጠልም ሻም፣ ሶሪያ፣ ሊባኖስ፣ ዮርዳኖስና ፍልስጤም ምግብና እርዳታ ይከለከላሉ፣ ማዕቀብ ይጣልባቸዋል። ይህ አስገራሚ ትንቢት ነው። ነቢያችን ከልብ ወለድ አይናገሩም። ኢራቅና ፍልስጤም ማዕቀብ የተደረገባቸው መሆኑን በዘመናችን አይተናል። የሐዲሱ ቃል ይህ ነው።